ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ስሪንቃ ዩቲዩብ ቻናል ነው። አወል ስሪንቃ ዩቲዩብ ቻናል ስለ ግብርና የሚያወራ በአገራችን ብቸኛው የግብርና ዩቲዩብ ቻናል ነው። አወል ስሪንቃ ዩቲዩብ ቻናል። አወል ስሪንቃ ዩቲዩብ ቻናልን ስለ ግብርና መስማት ብትፈልጉ እናንተ ብቻ ሰብስክራይብ አድርጉ ይላል። ምክንያቱም የሚነገረው የሚተዋወቀው ግብርናና ግብርና ብቻ ስለሆነ ስለሆነም አወል ስሪንቃ ዩቲዩብ ቻናልን ሰብስክራይብ በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ስሪንቃ ዩቲዩብ ቻናል። ዛሬ ለየት ያለ ነገር ነው ይዤላችሁ የመጣሁት። አወል ስሪንቃ ዩቲዩብ ቻናል በመስክ ላይ ያሉ የግብርና እንቅስቃሴዎችን ከማስተዋወቅ ባሻገር ደግሞ እንደዚሁ የተለያዩ በሚገኙትን መረጃዎች መሰረት አድርጎ የተለያዩ ከተሞችንም የማስተዋወቅ ነገር አለ። እነዛን ከግብርና ኢንቨስትመንት ጋር ለማስተዋወቅም ታስቦ እንደሆነ በዚሁ መግለጽ ያህል ወዳለሁ። ከዚህ በፊት ስለ ሰሜን ሸዋ ማጀቴ ያቀረብኩት ነበር። ዛሬ ደግሞ ተሯ መርሳ ሆናለች። በሰሜን ወሎ ዞን ስር የምትገኝ መርሳን ያገኘሁትን አጠር ያለ መረጃ መሰረት አድርጌ ይዤላችሁ መጥቻለሁ። ስለ መርሳ ትንሽ ላስተዋውቃችሁ። መረጃውን ያገኘሁት ከአጢቃ አህመድ የፌስቡክ ፔጅ ላይ ነው። አጢቃ አህመድ በተለያዩ አካባቢዎች በመዘዋወር እንደዚህ የማስተዋወቅን ልምድ ያደረገች ልጅ ነች አጢቃ አህመድ፣ እና ከእሷ የፌስቡክ ፔጅ ላይ ነው ያገኘሁት። መርሳና ቅዳሜ የሚል ርዕስ ሰጥተዋለች። ገለል ይልልኛል ይሽራል ህመሜ፣ የገጠመ ለታ መርሳና ቅዳሜ ተብሎም የለ ትላለች አጢቃ። በአንዲት በተመረጠች በመወዳት ቅዳሜ በቆንጆቹ መንደር በትልቁ አባጌትዬ ቀየ መርሳ ተዘዋውሬ ከገበያው ብደርስ ከመወዳት ግመል ጀምሮ ከእናት ጡት የመሰለ ያጋተ ሸንኮራ ከጀነት የወረደ የመሰለ ብስል ፍራፍሬ አዲስ ተወቅቶ የቀረበ የሚመስል ሳይጋገር የሚያጠግብ ማኛ ጤፍ መዓዛው በሕይወት ዘመን የሸተተን መጥፎ ሽታ ሁላ የሚያላቅቅ ጭሳጭሱ ብቻ ምንም ያላገኘሁት የለም። ዘንድሮ መቼስ በመንገዴ ላይ ከደቡብ ወሎ ጀምሮ ያየሁት አረንጓዴነት ይሄ ነገር ደቡብ ኢትዮጵያ ነው ደቡብ ወሎ አስብሎኛል። መገን ወሎ ባህሉ፣ ታሪኩ፣ እሴቱ፣ ውበቱ ሁሉ ሙሉ ማሻላ ትላለች አጢቃ። ዛሬ በቅዳሜው ይቺ የሀብሩ ልጅ ገበያ ነኝ ብላ ከከንፈሯ መሃል ሸምቼ መጣሁኝ ሳቅ እንደ ደበላ። ሸሬታው ንቃሽ ነው የጉድ አጃይበት፣ መሸመቻው መውደድ ከልብ ረጭት። መርሳ ገበያው ላይ በጤፍ ተራ በኩል ባይኔ ሙሉ ዘገንኩ ሸጋ ልጅ እንደ ኩል ያለውን ወዳጄን ጀዋዴንም አገኘሁት ትላለች አጢቃ አህመድ። እንግዲህ ስለ መርሳ አጢቃ ያሰፈረችውን ነው ለማቅረብ የፈለግኩት። መርሳ እንግዲህ ያው ከደሴ ወደ ወልዲያ ባለው መስመር ላይ በ90 ኪሎ ሜትር ከደሴ ትርቃለች። እንደዚሁ ደግሞ ከወልዲያ ወደ ደሴ ስንመለስ ደግሞ በ30 ኪሎ ሜትር ላይ እናገኛታለን። መርሳ እንግዲህ ብዙ ነገር ተብሎላታል። እንዲ አንዳንድ እንትኖችን እዛው ከአጢቃ አህመድ የፌስቡክ ፔጅ ላይ በኮሜንት መልክ የተቀመጡትን ትንሽ ልበላችሁ። ደግሞ አወል አህመድ የተባለ የፌስቡክ ጓደኛዋ የሰጠውን አጠር ያለ ደግሞ በዚሁ ላስከትልላችሁ። አቦ ወለየዎች ስማቸው ይነሳ፣ የእርጎ ደርቤ አገር እንደምን ነው መርሳ። እኔ ናፍቅ ያለው አንቺ አልናፈቅሽም ወይ መርሳ አባጌትዬ አንገናኝም ወይ ብሎ ከትቧል። ሌላው አብዱ ኢብራሂምም እንደዚሁ እንደከተበው ወሎ መርሳ ብሎ ርዕስ ሰጥቶት ቢበላ ቢጠጣ ቢወረድ እስክታ፣ ነጋሪት ቢጎሰም ከበሮ ቢመታ፣ ቢዘራ ማኛ ጤፍ ቢወለድ መለሎ፣ ቢፈለግ ትልቅ ሰው ተጉዞ በወሎ፣ ረየት ተገኝቶ እንደ መርሳ ወሎ፣ ቢወለድ ሸጋ ልጅ
ውርጌሳ ይቅርታ ቢፈለግ ትልቅ ሰው ተጉዞ በወሎ ረይት ተገኝቶ እንደ መርሳ ወሎ ቢወለድ ሸጋ ልጅ ውርጌሳና ደሴ ቢፈለግ መሳሪያ መቆፈሪያን ካሴ ቢቆረጥ እሸቱ የሚሆን ለምሳ ቢናገር እውነቱን ሕፃኑም ጎረምሳ የደጋጎች አገር የነሰብር አገር አትክልቱን በልቶ ዘና ብሎ ማደር የጥጋብ መድኃኒት ካገዮች ሰፈር የቆንጆ መፍለቂያ የሸህ ዑመር አገር እረ የት ይገኛል እንደ መርሳ አገር ብሎ ከትቧል። እንግዲህ እነዚህንና በርካታ ነገሮች ተጠቅሷል ስለ መርሳ። ስለሆነም ያው በነገራችን ላይ መርሳ ያው እንዳልኳችሁ ነው ከደሴ ወልዲያ ካለው አቅጣጫ በ90 ኪሎ ሜትር ርቀት ላይ የምትገኝ ሙቀቷ ውበቷ የሆነች በአትክልትና ፍራፍሬ ልማትና ግብይት የምትታወቅ የቆንጆች መፈለቂያ ነች መርሳ። ከዚህም ይሄን ብቻ አይደለም ያው እንደተባለው ያው ብርቱካኑ ሙዙ ዘይቶናው አቮካዶ ፓፓያው ረምኑ ቀርቶ በመርሳ እርሶ ብቻ መርሳ ላይ ኢንቨስት ያድርጉ ከሚጠብቁት በላይ ያተርፉበታል በመርሳ። እንግዲህ ያው መርሳ ብዙ ነገር ተብሎላታል። ከዚህም ባሻገር አካባቢዋ ለመስኖ ልማት እጅግ ምቹ የሆነች ድንቅ ከተማ ነች መርሳ። ዛሬ እንግዲህ ስለ መርሳ ያገኘሁትም መረጃ በዚህ መልክ ትንሽ ነገር ልበል ብዬ ነው። ስለሆነም በግብርና ላይ መስራት የምትፈልጉ በመርሳና አካባቢዋ በጣም የሚወርዱ ወንዞችም ወንዝም አለ። እንደዚሁም ደግሞ በከርሰ ምድርም ውሃ በማውጣት በርካታ ነገሮችን ማልማት የሚቻልበት ቦታ ነው መርሳ። ስለሆነም በግብርና ላይ ኢንቨስት ማድረግ የምትፈልጉ መርሳ ወረዳ የኢንቨስትመንት ቢሮን ብትጠይቁ በቂ ምላሽ ታገኛላችሁ ይላል አወል ስሪንቃ ዩቲዩብ ቻናል። እኔም ያው ስሪንቃ እንደ መኖሬ መርሳ ሲነሳ ስለ መርሳ ብዙ ነገር ማለት ይቻላል እና እንደተባለው ጤፉም ማሽላው ፍራፍሬውም እንደተጠቀሰው በጣም ብዙ የተለያዩ ሰብሎች መልማት የሚችልባት ቦታ ነች መርሳ። እንግዲህ ዛሬ ስለ መርሳ ይህን ልበላችሁ ብዬ ነው። በቀጣይ ደግሞ በሌሎች እንደዚህ በማገኘው መረጃ በተለይ ከግብርና ጋር በማስተሳሰር ከተሞችን ለማስተዋወቅ አወል ስሪንቃ ዩቲዩብ ቻናል ሁልጊዜ ይተጋል። የሚጠበቀው የእናንተ ሰብስክራይብ ማድረግ ነው። ሰብስክራይብ አድርጉ፣ ላይክ ኮሜንት መስጠት ትችላላችሁ። በዚህ በኩል መረጃ ብትሰጠን እንደዚሁም ደግሞ እንደነዚህ አይነት ነገሮች በእኛም አካባቢ ያለ እና ብታስተዋውቅልን የምትሉ ካላችሁ አወል ስሪንቃ በሩ ክፍት ነው። ስለሆነም ዛሬ በዚህ መልክ ነው የተመጣው። የሚቀጥለው ደግሞ በሌላ ነገር ይዤ መለሳለሁ። አወል ስሪንቃ ዩቱብ ቻናል እንደተለመደው ለሀገራችን ሰላም ይመኛል። አገራችን ከዳር እስከ ዳር ሰላሟ ብዝት ይበል። ሁሉም ዜጋ በሰላም ወጥቶ የሚገባባት አገር ያድርግልን። አሜን። ቻው።